ህይወት በባህር ውስጥ የተሰኘው የመጀመሪያው የህትመት እፍታው የህትመት ስራው ነው። ቀጥሎ ማስታወሻ የሚል መጽሐፍ አደረሰን። ከዚያም ቀጥሎ ልጅነት በሚል ርዕስ የሚታወቀውን እጅግ የምንወደውን የሁላችንም ልጅነት የሚያሳውሰውን መጽሐፍ አደረሰን። ቀጥሎም መልህቅ ብሎ ከታሪኩ ከትዝታው ከትላንቱ አንዳንድ ነገሮችን በመጽሐፍ መልክ አደረሰን። አሁን ደግሞ የምድራችን ጀግና የተሰኘ ግለ ታሪክ አደረሰን። ጋዜጠኛና ደራሲ ዘነበ ወላ በመካከላችን ይገኛል። እንቀበል። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁኝ። ሰላም ነው አይደል? በጣም ሰላም ነው። ብዙዎቻችን እናቀሃለን። አንባቢያን ደግሞ የቤተሰብ ያህል ይቀርቡሃል። በመጽሐፎች፣ በሬዲዮ፣ በቲቪ እንደው በሁሉም የመገናኛ መንገዶች ሰርቻለሁ። እስካሁን ድረስ ስለሰጠህን ዕውቀት ስላካፈልከን ልምድ በጣም አድርገን ልናመሰግን እንፈልጋለን። መጀመሪያ አመሰግናለሁ። እድሜ ከእንጀራ ይስጥልኝ። ያው እንግዲህ ዘኔ አንተን ካገኘን ስለ ባህር ህይወትህ ማንሳት ግድ ይለናል። ብዙ አጋጣሚዎች ተፈጥሯል። እዛ ወደ ስነ ጽሁፍም የገባህበት ነው። ሌሎች ብዙ እንደው በትንሹ ግን ከዛን ጀምር ብለን ነው። እሺ፣ ደስ ይለኛል። ትንሽ አጫውተን እስቲ። የባህርን ሁላችሁም እንድታዩት እመኝላችኋለሁ። ሁላችሁም ያርግልና ባው። በህይወት ዘመናችሁ አንድ ቀን እጓዛለሁ ብላችሁ ካሰባችሁ ቀይ ባህርን ሄዳችሁ እንድታዩት ፈልጋለሁ። ቀይ ባህርን ደግሞ ስታዩት ጉርጉሱም ጋር ቆማችሁ እዩት። እንዴት ያስደነግጣል! በቃ ኃይለኛ መገለጥ ነው ውስጤ የፈጠረው። እኔ በቀይ ባህርን ለመጀመሪያ ጊዜ አየሁት እዛ ጋር ቆሜ ነው። አስታውሳለሁ የዛን ጊዜ ቦክስ እጫወት ነበር። ለቦክስ ክብደት ለመቀነስ ብዙ ልብስ ትለብሻለሽ፣ ፌስታል ምናምን ደራርበን ነው የምሮጠው። እና 7 ኪሎ ሜትር ነው ከባህር ኃይል መደብ ጉርጉሱም ድረስ ያለው ርቀት። ምጽዋ ቁጭ ብለሽ የሚያልልባል እንኳን ላስቲክ ለብሰሽ ተሩጡ። እና ልክ ቀይ ባህር ጋር ስንደርስ ጃኬት አውልቀሽ መጣል፣ ሸሚዝ አውልቀሽ መጣል፣ ላስቲኩን መጣል፣ ምን እያለ ልክ ባህሩ ጋር ስደርስ የሱሬን ብቻ እንደለበስኩ ነው ያለሁት። ቀና ብዬ ሳየው አው ውን አልኩት። ኃይለኛ መገለጥ ሊና ያስተፈጠረ ለኔ አንዱ ትልቁ ዩኒቨርሲቲውን ቀይ ባህር ነው። እና እናንተም ሄዳችሁ አይታችሁት ይሄ መገለጥ እናንተውስ እንዲያደር ፈልጋለሁ። እስካሁን አነባለሁ፣ እስካሁን መረምራለሁ። አሁን ዛሬ ያነበብኩት ልንገርሽ፣ ኮራል የሚሉት አለ። ቀይ ባህርን ቀይ ባህር ካሰኙት ተክሎችን በለው አንዱ ነው። ምን ያህል ዓመት ይኖራል ብዬ ኢንተርኔት ገብቼ ሳጠና 4000 ዓመት ነው የሚኖረው በህይወት። 4000 ዓመት አምብሊቨብል ነው አይደል? እዚህ ላይ አሁን ያሹ መጽሐፍ ላይ የማይሞት አሳ አለ። ህይወት በባህር ውስጥ የመጀመሪያ መጽሐፍ በባህር ውስጥ አሁን ምን አንድ ያሳዘር አለ። ሼልፍ እንትን ነው ጀሊፊሽ ይሉታል። ዝልግልግ ነገር ነው እንዲህ ስታየው። የጮማ ነገር ምናምን ሊመስል ይችላል። ከነካሽው ይገላልም ያቆስላልም። ማንንም እንዲነካው አስፈልግም። ቀይ ባህር ላይ ብዙ ጊዜ አጋጥሞናል። የጄሊፊሽ ቤተሰብ ሆኖ አንዱ የአሳዘር ይወጣና አንድ ሁለት የሚያልፋቸው የእድሜ እርከኖች አሉ። እነዛ ሁለት እርከኖች ካለፈ በኋላ አያረጅም፣ አይታመምም፣ አይሞትም። የሚደንቀው አጋጣሚ እኛ አሁን ወደፊት ነው አይደለም እንሄደው፣ ያረጀን እድሜያችን የጨመረ ሲሄድ የሸበትን ምናምን ነው እንሄደው። እሱ ግን ወደ ልጅነቱ ነው የሚመለሱ። ይሄ በጣም ይገርም። ወደ ልጅነቱ ምናልባትም በደንብ ላጠናብን ደግሞ ወደ እናቱ ማህፀንም ሊመለስ ይችላል። እና እንደዛ አይነት ፍጥረታት አሉበት። እስኪ የሚረክል ውስጡ ያለውን አይደለም እኔ አሁን ባህሩን ብቻ ማየት የኔ ግብዣ ነው። ጉርጉስም ጋር ቆማችሁ ደግሞ ፊያሜታ ጌላንም ታስቧታላችሁ። ኦሮማይ በአሉ ግርማ ኦሮማይን ካራክተር አድርጎ ፊያሜታ ጌላን ሲጽፍ እኮ ጉርጉስም ቢሽ ላይ ሲዋኙ ምን ሲል አለበት። መልህቅ ላይም ምን ያነሰዋል ወጣቶች። እና የግድ አቅዱ ያ መገለጥ ደግሞ ሀብት ነው። ትልቅ ራዕይ ውስጥ ይከታል። አሁን አንድ ትልቅ ዩኒቨርሲቲ ደጅ ላይ ተጽፎ ያየሁት ልንገር። በትልቁ አስብ፣ በትንሹ ጀምር አሁኑኑ ነው የሚለው። ብዙ ሰው ድሃ የሚሆነው በትልቁ ማሰብ፣ በትንሹ መጀመር፣ አሁኑኑ መነሳት ስለማይችል ነው ድሃ የሚሆነው። እና አሁን ካረክሽ ዩ ካን ራይት መጽሐፍ ትችያለሽ፣ መፈላሰፍ ትችያለሽ፣ እምነትሽን ማጋራት ትችያለሽ። እንደዛ ነው የሚመጣው። እሱን ነው ማንሳት የፈለጉት። የሚገርመኝ ዘኔ መጽሐፎች የራስ ህይወት ናቸው በአብዛኛው። ልጅነትን ብናነሳ
ያው ባህር ላይ በጣም ብዙ አመት ስለቆየ ወደዚ ወደ እንሳቶቹ ጥናትም እንድትገባ ሆንክ ስነ ጽሁፍም የገባህበት አጋጣሚ እዛ ስለሆነ ነው የመጀመሪያ ጥያቄ ያደረግነው። ሌሎች በጣም ብዙ ምናነሳቸው ነገሮች ስላሉ ይሆነት ነው። ዘነበን እንግዲህ አግኝተን ብዙ ነገሮች ማንሳት ግድ ነው። ምክንያቱም አንተም ራስህ የምትገለጥ መጻፍ ነህ። በተለይ ከፀሐይ በታች በሚለው የቴሌቪዥን ሾው ላይ በብዙዎቻችን ዘንድ ልባችን ውስጥ አለ። ከዛ በፊትም ሬዲዮ ላይ በተለይ 97.1 ኤፍኤም ላይ ቅዳሜ ራሷ እኮ የምትመስለው አንዳንዴ ያንተን ድምፅ እኮ ስንሰማ ነው አይደል እንዴ? ኢትዮጵያዊነት የገነባንበት ዘመን ነው። አዎ እኔ ፍራፌል በጎም ዘነበ ቴዎድሮስ ተሰማ ዋው መላኩ ኃይለኛ ቲም ነበር እና በጣም እንናበባለን። ምንሰራቸው ፕሮግራምም ጠንካራ ይሆናል። በጣም ምንተቻች ነበር። ምን ያህል ኢትዮጵያዊነት እንደገነባው ያወቅኩት መቼ መሰለ? ጅጅጋ ሄድኩኝ እኔ። እሺ ጅጅጋ ዩኒቨርሲቲ ንባብ ላይ ነው ዲስከሽኑ። በአጋጣሚ መሪ ቃሏ አለማንበብ መረገም ነው ነው ያባባ ሌኒን አይደለም ያለው እኔ ነኝ ያልኩት። ኦ አለማንበብ መረገም ነው። እና በዛ መሪ ቃል መሰረት ከልጆች ጋር ዲስከስ እናደርግ የዩኒቨርሲቲ መምህራኑ ቦልድ ማድረሳቸው ናቸው ልጆች ናቸው። ጋይ ዘነበ አንተና ጓደኞችህ እኮ ናቸው ኢትዮጵያዊነትን እኛ ውስጥ የዘራችሁ ሲሉኝ እንዴት እንደደነገጥኩ ልነግርህ አልችልም። ምን አለ ይሄንን በጣም ይደክም የነበረው ያው ያ ፕሮግራም እንዲሆን አንዱ ስራፌል ነው። ምን አለ ይሄንን በሰማ ነው ያልኩት። ኤፍኤም 97 ላይ በጣም አሪፍ ጊዜ በአገርና በወገኖቻችን ላይ ማዋጣት የሚገባን ያህል ያዋጣን ይመስለኛልና ወደዋለሁ ያን ፕሮግራም። መልካም እስቲ ወደ ሌሎቹ ስራዎች እናልፋለን። አንዳንድ ነገሮችንም እናነሳለን። እንግዲህ ዛሬ በዋናነት የጋበዝነው ያው ከበስተጀርባው እንደምናየው የምድራችን ጀግና በሚል ያደረስከን ግለ ታሪክ አለ። ግለ ታሪክን መጻፍ የራሱ ትልቅ ዋጋ ያለው ነገር ነው እና ከአንድ ቤተሰብ ሁለት ሰዎች ግለ ታሪክ ባንተ ተጽፎላቸዋል። አንዱ ስብሐት ገብረ እግዚአብሔር ነው። ሌላው ደግሞ ሁለተኛው አሁን በዚህ በመጻፍ ላይ የምንመለከታቸው እጅግ በጣም የምንወዳቸው የምናከብራቸው በተለይ ደግሞ ከእጽዋት ጋር በተያያዘ ከአካባቢ ጥበቃ ጋር በተያያዘ ሀገርንም የሀገር ብቻ ሳይሆን የዓለም አይከን የሆኑ ዶክተር ተወልደ ብርሃን የእሳቸውን ግለ ታሪክ የምድራችን ጀግና በሚል አስፈራሃል እና ግለ ታሪክ ምን ያህል ጉልበት አለው የሚለውን ከቅድሙ ሀሳብ ጋር ያያዘን ቀረብ። ይህንን 20 ዓመት ገደማ ነው የፈጀብኝ ይህን በማጥናት። 90 ላይ ነው የጀመርኩት። 90 ላይ ጀምሬ የምድራችን ጀግና በ20 ዓመት ጊዜ ውስጥ አለቀ። መሰለ ልጅነቱን ብቻ ስትፈልግ 6 ወር ልትፈጅብህ ይችላል። ብዙ ነው ታሪክ። በጉልበት በላብ ብትገምተው ስጋን አይደለም አጥንትህን ነው የሚያልበው ግለ ታሪክ መጻፍ። በጣም ከባድ እና ፈታኝ ነው። እኔ ደግሞ ረጅም ጊዜ እዚህ ሙያ ላይ ስለቆየሁኝ የሚገመት ስራ ይዤ መሄድ የለብኝም። ዘነበ ስትል ብራንድ መሆን አለበት። ሰው ስሜን ሲያይ ሊያነበው የሚገባ መጽሐፍ አለብኝ እና ዶክተር ተወልደ ኢንቫይሮንመንታል ጉዳይ ላይ ከገባ ከአምስት ዓመት በኋላ ነው ከእኔ ጋር የተገናኘ ነው። እኔ 90 ላይ ሳጠና ስመረምር ቀልቤን እየሳቡ መጣ። በተለይ እንግዲህ የተፈጥሮ ሀብቱ ያላት ሀገር ናት። ውሃው አለን፣ መሬቱ አለ፣ የሰው ኃይሉ አለን። ለምንድን ነው የሚርበን? ይህን መመለስ አለብኝ የሚል ነገር ሰቅዞ ያዘኝ። ከዛ በኋላ ከዶክተር ተወልደ ጋር ዲስክ በምንወያይበት ጊዜ እየተገለጠልኝ መጣ። እሱ ደግሞ በዓለም አቀፍ ደረጃ ትልቅ ኢንቫይሮንመንታል ጉዳይ ላይ እየተደራደረ ነው። የአፍሪካ መሪ ነበረ፣ የአፍሪካውያኖች እና በመልማት ላይ ያሉ ሀገሮችን ጨምሮ ይመራ ነበር፣ መሪያቸው ነበረ ድርድሩ ላይ እና ስል ያንንም ትልቅ ጉዳይ መመርመርና መድረስ መቻል አለብኝ አልኩ። በቃ ስለዚህ ወደድክም ጠላህ ረጅም ጊዜ ፈጀ፣ በሃያ ዓመት ጊዜ ውስጥ ተጠናቀቀና የምድራችን ጀግና ዶክተር ተወልደ ስለ ራሱ ያወራልን ነው። በ520 ገጽ ከልጅነት እስከ እውቀት እንዴት ተወለደ፣ እንዴት አደገ፣ እንዴት ህይወትን አለፈባት የሚያሳይ ነው። ይሄ እኔ የስነ ጽሁፍ ሰው ስለሆንኩኝ ባለፉት ሩብ ክፍለ ዘመን በኢትዮጵያ በሚጻፍ ጉዳይ ላይ አደባባይ ስለወጣው ለስነ ጽሁፉም ታማኝ መሆን ስለነበረብኝ የግለ ታሪክን ህግ ተከትዬ የጻፍኩት ነው። ይሄኛው ደግሞ ዶክተር ተወልደ ሳይንስ ኢትዮጵያዊ ነው የሚለው ይሄኛው ከዶክተር ተወልደ ጋር ማአት ነገር ነው። በሃያ ዓመት ጊዜ ሲሰብኩት እሱም በተመለከተ ከ17 ሰዎች በላይ አናግሬያለሁ። እሱ ራሱ ያስተማራቸው 3 ፕሮፌሰሮች በተጨማሪ ጓደኛውን ራሱ ፕሮፌሰር ሽብሩ ተድላን ተወልደን ከርባ ገረድ አድዋ የምታመጡትን አክስቱን ወይዘሮ ትበር ተወልደ መድን ይባላሉ 17 ሰዎች ኢንተርቪው አለበት። በተጨማሪ እሱ ከሙያው ውጭ ያጠናቸው ጥናቶች ለምሳሌ ያህል በኢኮቱሪዝም ላይ አጥንቷል። እሱ የእጽዋት ሳይንቲስት ነው።
ኢኮቱሪዝም ላይ አንጎሉ የድረስ እንደሚያስብ ለማሳየት ነው ያንን ያረኩት። አራት ጥናቶች በተለያየ ጉዳይ ላይ ጠናባቸዋሉ። በተጨማሪ ንግግር አዋቂ ነው ዶክተር ተወልደ። አስመራ ዩኒቨርሲቲ ያደረጋቸው አሪፍ ንግግሮች አምስቱን፣ ባለም አቀፍ ደረጃ ካደረጋቸው ንግግሮች ሶስቱን እዚሁ ሳካትቼ ሳይንቲስት ኢትዮጵያዊ በሚል ርዕስ አስጠርጀዋለሁ። መጠነኛ ኮፒ ነው ያሳተምኩት። ውስን መጽሐፍ መደብሮች ነው ያሉት። አሁን ጃፋር መጽሐፍ መደብር ብትሄድ፣ አይናለም መጽሐፍ መደብር፣ ቡክ ላይት ወይ ቡክ ሆልድ ብትሄድ ነው እነዚህን የምታገኛቸው። ይሄን የምታገኘው ይሄኛው የትም ቦታ ይገኛል። የሰበሰብኩት ማቴሪያል ይሄ ስለሆነ ማቴሪያሉ እንዳይባክን ነው ይሄንን በአንድ ሺህ ኮፒ ያሳተምኩት። ደግነቱ ምን ሆነ? ፕሮፌሰር እንደሻው በቀለ ለፒኤችዲ ዲግሪ ማስተማሪያ አድርጎታል። ይሄኛውን ደግሞ ባህር ዳር ዩኒቨርሲቲ ውስጥ ፍቅር የሚባል መምህር የኢንቫይሮንመንታል ህግ ላይ ማስተማሪያ አድርጎታል እና በማህበሩ ስኮላር የምትለው አካባቢ ጋር ሰብሮ ገብቷል። ህብረተሰቡ ጋር ሞር መግባት አለበት። እንዲህ አሁን የሚሰራ ስራ ሲኖር ነው የሚገባውና ትልቅ እርባና ያለው ስራ ነው። በህይወቴ እምወደውም እምኮራበትም ደስ የሚለኝም ነው። አንዳንዴ እምትሞትለት ጉዳይ አለሁ ብትለኝ፣ አዎ ለዚህ መጽሐፍ እሞታለሁ ነበር የምልህ ስሰራ በነበረ ጊዜ። የምድራችን ጀግና ደግሞ ያልኩት እኔ አይደለሁም። ይኸው እዚህ ጋር ቻምፒዮን ኦፍ ዘርዝ ይላል። ቻምፒዮን ኦፍ ዘርዝ ስተረጉመው አቻ ቃሉ በአማርኛ የምድራችን ጀግና ማለት ነው። 2006 ላይ ሲንጋፖር ላይ ዶክተር ተወልደ የምድራችን ጀግና ብሎ የሸለመው የተባበሩት መንግስታት ድርጅት ነው። እና ይኸው ነው እንትኑ የግለ ታሪክ መጽሐፍ። እውነቴን ነው የምልህ አጥንት ያልባል፣ አጥንት የሚያልብ ስራ ነው። ስለምወደው ሰራሁ ሁለቱን። ሌላም ተከፍሎኝ የሰራሁት አለ፣ አልታተመም። ወደፊት ይታተማል ብዬ ተስፋ አደርጋለሁ። በድጉማ ሁንዴ ላይ የሰራሁት አለ። በጣም አሪፍ የቢዝነስ ሰው ነው። ኢላይት እንዲሆነ ሰው ነው። ጥሩ አድርጌ ሰርቼ ለልጁ ሰጥቻቸዋለኝ። ከዚህ በኋላ አሁን ከግለ ታሪክ ከመጽሐፍ ወጥቼ አሁን ወደ ክሬቲቭ ራይቲንግ የገባሁት የፈጠራ ጽሁፍ መጽሐፍ፣ ልቦለድ መጽሐፍ ማለት ነው። መልህቅ አሁን ልቦለድ ነው። የሚቀጥል አሁን ደግሞ መርከበኛው በሚል ርዕስ የምለቀው መጽሐፍ አለ። የፍቅር አድቬንቸሩ አለ፣ የጦርነቱ ቡካትም፣ የፖለቲካው የምኑ፣ ኤርትራ የነበረችበትን የሰላሳ ዓመቱን ጦርነት እየገመገምኩኝ ነው። እኛ ምን አጣን? እነሱ ምን አጡ? በዛ ጦርነት ሁለታችን ምንድን ነው ለው ሲያደረግ ነው ማአት ነገር ነው የጠፋብን እና ያን በረከታችን እንዴት ነው ወደፊት መመለስ ያለብን በሚል ርዕስ እድሜ ለኮረና 7 ወር ዘጋሁና ይደርሱናል። ወደፊት የሚደርሱን መጽሐፎች አሉ ማለት ነው። ወደፊት የሚደርሱን መጽሐፎች አሉ ማለት ነው። ኮረናው እኮ 7 ወር ቤት ውስጥ አዋለኝ አይደለ? ውትድርና ትልቁ በረከት እዚህ ጋር አልወጣም ካልኩ አልወጣም። አሁን ስወጣ አሁን እናንተ ጋር ስወጣ እኮ ይሄ መጀመሪያ ነው። በኮረናው ሰበብ አልወጣም ነበር። ምናልባት በልሳሳ አንድ ጊዜ መጥቻለሁ እዚህ። በተረፈ አልወጣም። አንድ ትሞታለህ አሉ። ለምሳሌ ልብ በደውል ኤርትራ በነበርኩ ጊዜ ጦርነቱ እዛም እዛም ይፈነዳል። ሰውነት ትፈራለህ አይደል? ምጽዋ ተቀምጬ አልጌላ ላይ ጦርነት ነው ሲሉ ዋ ጋደሚት ሳለመኖር ግን ምጽዋ እኮ ሴፍ ነው ላለኝ። እንደገና ደግሞ ገሌ ላይ ጦርነት ነው ሲሉ ግድ የለም አሁን ያለሁት አስመራ ስለሆነ ሴፍ ነው። ግን አሪፍ የሚሆኑ እኮ አዲስ አበባ በሆኑ የበለጠ አሪፍ የሚሆኑ እንዳውም ኒውዮርክ ቢሆን ነበር። የበለጠ አሪፍ የሚሆኑ ደግሞ ዋሽንግተን ቢሆን ነው ላለኝ። የአገር ከተማ ነው የማካልለው የዓለም ከተሞችን። ኮሮና ግን ኮሮና ደግሞ ቤት ተቀመጥ ነው መድኃኒቱ። ቁጭ አማራጭ የለም። ከዛ መጽፈው ጉዳይ አለ። መጽሐፍቶች አሉ። ጣራ ሊነካ ነው መጽሐፍ። ይሄ ደስ ይላል። ዘኔ አሁን ያንተ በኮሮና ምክንያት ቤት ውስጥ መቀመጥ መጀመሪያም ጽፋለ በደንብ እንድትጽፍ አደረገ። ግን አብዛኞቹንም የሆነ ነገር እንዲፈልጉ አድርጓቸዋል ወደ ጥበብ። በነገራችን ላይ የገበያውን የመጽሐፉንም ገበያ ቀይሮታል። የመጀመሪያዎቹ ሁለት ሶስት ወራት ብዙ ሰው መጽሐፍ ገዝቷል። በጣም ሌላው ዘኔ እኔ ማንሳት የምፈልገው አሁን ስለ ምድራችን ጀግና ስለ ዶክተር ተወልደ እያወራ ነበር እና እሳቸው የምድራችን ይሄ የብዝሃ ህይወት ህልውናው ያሳስባቸዋል። አንተ ደግሞ ምድራችን ሰላም ያሳስባል። እንደውም ሰላም በምድራችን ብዙ ጊዜ ተጠቀማታለህ እና መነሻህ ምንድን ነው? እንደው አሁንም አገራችንም ካለችበት በጣም አሳሳቢ ሁኔታ አንጻር እንደው ስለ ሰላም፣ ስለ ኢትዮጵያዊነት ትንሽ ነገር እንድታወራ እላለሁኝ። ሜይ ፒስ ኦን አርዝ ነው ቃሉ፣ በእንግሊዝኛ ነው የሚለው። አንድ ወዳጅ ነበረኝ በሃይማኖቶች ህብረት በዓለም ላይ ሰላም አሰፍናለሁ ብሎ የሚንቀሳቀስ በአምባሳደር ጓደኛ ያለ ሙሴ ኃይሉ ይባላል። አምባሳደር ሙሴ ኃይሉ ዓለም ነው ቢሮ
መሸሸገው ነው ኢትዮጵያ ሲመጣ ያገኘኛል። አሁን ሜፒስ ኦን አርዝ ባለም ላይ መሪ ቃሉናት ለሱ እኔ ደግሞ ፕሮግራሚን ሰርቼ ወድልሽም ጠላሽ ለሰብክሽም ፈልጎ ፍቅር ነው ሰብክሽም ፈልጎ ሰላም ነው። በጦርነት ኤርትራና ኢትዮጵያ የሄዱትና የደረሱበት አይተናል። በጣም ከባድ አስቸጋሪ ነገር ነው። ሚሊዮን ዶላር ነሱ ማጥቷል። እኛም ያንን ያህል አጥተናል። የዛን ያህል ሰው ሞቶብናል። የዛን ያህል ሰው ሞቶብቻል። እነዛን ሰዎች ወደ ልማት ተጠቅመንባቸው ቢሆንስ ብዬ ቋስባለሁ። ስለዚህ ወድርሽም ጣላች ሰዎች በመጨረሻ ላይ እንሰምተው ሲያሳርጉ ሰላምን እንዲያስቡ ትፈልጋለህ። ሰላም መስበክ አለብኝ በሚል ነው የጓደኛዬን መሪ ቃል የኔ ቃል ያረኩት። ሬዲዮ ላይ ደሞ በነበርኩ ጊዜ ትልቅ ነበር ትልቅ መንዋል ሰላም በምድራችን ላይ ይስፈን እላለኝ። አምርሬ ደሞ ስመጣ ኢትዮጵያ በነጻነት ወንድ ኩራች ለዘላለም ትኖር ትልቅ ነበር ትልቅ መንዋል ሰላም በምድራችን ላይ ይስፈን ብዬ ነው ዘጋው። እቺ አባባል ከመቼውም ጊዜ በላይ ደግሞ አሁን የሚያስፈልገን ይመስለኛል። በጣም አላለኝ አምንበታለሁ። ደግሞ ለዛም ነው የምሰራው። ይኸውልሽ አንድ አሪፍ ነገር ልንገርሽ። ያውቅሻል እኮ አገር አንድ ነገር ሲሆን ምን ሲል ምናምን። አሁን በኔ ባንቺና በዮናስ መካከል ያለ ልዩነት መሰለሽ እድሜ አለ። በእድሜ እኔ የተማርኩት ማለት ነገር አለ። እናንተ በእድሜ የምትማሩት ገና ከፊት ነው ያለው። እኔ 69 ነው አቀዋለሁ። 69 ጎረምሳ ነበርኩ። ቦዲ ቢልደር ነበርኩኝ። በልበተም ሱሬን ታኮ ጫማዬን አርጌ አስፋልቱ ጠቦይ ነው የሚሄደው። ልባርግልኝ ንጉሰ ነገስት ወርደዋል። ደርግ መጣ። የኔ ጉዳይ አይደለም። ጋይት ክለብ ሁሉ ይሄዳልህ። በስነ ስርዓት ከቆነጃጅቱ ጋር ስዋዛንማ ያሽ ጅብናም ይያቃው። ግን ሰብኮንሸስ ይለካ ሪከርድ ያረጋል። ሪከርድ ሲያረግ አሁን ቁጭ ብዬ ደርግ ማድነቅ ጀመርኩኝ። 69 ላይ ነበረበትን ማአቲ በሰሜን ከሻቢያና ከኢዲዩ ጋር ውጊያ ላይ ነው ያለው። በመስራቅ ከሶማሊያ ጋር ነው። መሃል ያፋል 100% ህዝባዊ ድጋፍ ነበረው። ያንን ተቋቁሞ ኢትዮጵያን አንድነት ጠብቆ አለፈ። እኔ አልፈርስም አይሽ እንዲህ አይነት ጦርነት ስላየው ፕሮፓጋንዳ ፌስቡክ ላይ ለቀቅሽው ምን እኔን አያፈርሰኝም። እኔ ኤግዚስት እንዳረኩ ነው በቃ እስቃለሁ እዝናናለሁ። አሁንም ጂንስ ነው የለበስኩት። ጂንስ ስኒከር በጣም አ ፊቸርን ሳይው ብራይት ሆኖ ነው የሚታየኝ። አልፈራው ምን ፈራኮ ከሆነ መሄድ መንቀሳቀስ እኮ አቁመናል። ቀድም ያልኩት ልብ በይ በትልቁ አስብ በትንሹ ጀምር። አሁኑን ወረላ ሙፍ ያረጋችሁ ነው እናንተ ስራችሁን እየሰራችሁ ነው። ያለፈ ተስተያየን ያወጋው ነውና በምንም ተአምር አንዲትም ሰል ባገር ጉዳይ ላይ መግደል የለብንም። በምንም ተአምር መንፈሳችን ዝቅ እንዳይል መጠንቀቅ መቻል አለብን። ለምሳሌ አንዴ በአዲስ አበባ ወጣቶች አንድ ስብሰባ ላይ በሰላም በፍቅር በምን እንደዚህ ነገር ላይ ያለም አቀፍ ወጣቶች ቀን ይከበራል እናና ንግግር አድርግልን አሉኝ። እመጣለሁ ቀለበን ተሰፈራችሁልኝ አሉ። ትሄፍ አርገን ነው መስፈረላ አሉ። እሺ እሺ ሄድኩኝ። ሳውራ እኔ ሂዩመር አረጋውልኝ እቀልዳለሁ። አይስቁም አይ ሆነ ቦታ ላይ ሞራላቸው ተመጥቷል። እንዴ ልጁ አልኳቸው ልጁ ከአንዷ ቆንጆ ጋር እየሄደ አተሽ ብሎ ሲል አንደኛው ፑቲን ድራስ አሁን ያስቃል። ኖርማል ሆነ ሰው አፍጥሮኛል። አቤት እኔ እንደ ደረጃ ኃይል እንዴት አሳዘኒ። እንጀራህ እኮ ኮሜዲያን ነው መረገም ነው። አበሻ አይስቅም በመጀመሪያ ደረጃ ተቆጥቶ ነው የሚጠብቅ። እና እኔው እንኳንም ኮሜዲያን ያላረገኝ ነው አልኩ። እና እንትንህን መግደል የለብህም። አሁን ያለው all over the world ያለ ነገር ፕሮፓጋንዳው ነው። አሁን ያ ትራምፕ እርግጠኛ ነኝ ረግሜዋለሁ ጣን ጭርቆስ የመጨረሻውን አሳየኝ ብዬ ተስዬበታል። የትራምፕን የመጨረሻ አያዋለሁ። ትራምፕ እኮ ወደ ዩኒቲ ነው የመለሰው። ወደ አንድነቱ እኮ ነው ያመጣል። ዋሽንግተን፣ ለንደን ምን እኮ የተጣጣፈ ሰላማዊ ሰልፍ ላይ ነው ያሉት። ይሄንን መያዝ ያለብህ አስዋ። እኔ ትራምፕን መርቄ ነው ፌስቡክ ገጽ ላይ ጻፍኩት። በነገራችን ላይ ከሰሞኑ ገብቻለሁ። ይሄ መለዩ አርጌ የተነሳው ፎቶግራፍ የኔ ገጽ ነው።
እና እዛ ላይ ኢሚዲየትሊ ለልጆች ብዙ ወጣቶች ያዩኛል ላይከተሉኛል እንዲያስበው ሲሄን ነገር ይሄኛው ደሞ እንደዚህ ብታዩ ይሄ ጉዳይ ያንተ አይደለም ግደለህም በጊዜ ግባ አይነት ነገር በህይወትስ መመካከር እኮ ነው ሩቅ እንድትሄድ የሚያረግና እንደዛ ነውና ፕሮፓጋንዳው አፍርሳችሁ ነው ምሎ ጥሩ ነው ፕሮፓጋንዳው አፍርሳችሁ ኢንፋክት ማንነት ሲኖር ያና አይፈርስም አለን ማንነት በጣም የሚያኮራ ማንነት ደብስ አሁን የሰራሁት ደሞ የጎለጎልኩት ማአት አሁን የሚቀጥለው መርከበኛ አለ ማአት ነገር ነው የምታነበው በተለይ ወጣቶች ያ መጽሐፍ ካነበቡ በኋላ ፋርዘር ሪዲንግ የሚሉት ነገር አለ ወደፊት የሚያነቡት ነገር ማአት ነገር ነው ዘውስ እንት ያረኩት እያንዳንዷን ነገር ኮሽ ባረክ ቁጥር ብታምንም ባታምንም የግብጽ ቀኝ እጅ ይሆንክ ነው ያለው ኮሽ ባረክ ቁጥር አሁን ደግሞ ላንዴም ለመጨረሻ ጊዜ መብራት ውስጥ ነው ያለነው በነገራችን ላይ ኢትዮጵያ ግባን የሚባል የታሪክ ጻፊ ኢትዮጵያ ዓለምን ረስቶ አስፋም ዓለምን ረስታ ሻመት አንቀላፍታለች ፍናምን አለ በጣም ጫዋሰው ነው ሻርልም ያቀናፋ ነው ተሻመት በላይ ነው አንቀላፋ ነው ለመጨረሻ ጊዜ የመሴ እንደ ባንን ታቃለ መጋቢት 24 ቀን በ2003 ዓመተ ምህረት ግድብ ውስጥ ጀመረ አቶመለስ የመሰረት ድንጋዩን የጣለለት የዘላለማ የመገለጥ ነው የገባ ነው ያድግ ከዚህ በኋላ በክፉም በደጉም የሚነሳበት ማአት ነገር አለ ዘላለማ ይግንስም እዚህ ጋር ተክሎ እንደሄደ እርግጠኛ ሆኜ ነው የምነግርህ የዘላለም መገለጥ ነው ስለዚህ ማአት የሚጎለጉለው ነገር ስላለ ልጆች መረጋጋት አለባቸው ከሚያውክ ነገር ገለል ማለት መቻል አለብህ አቅም ፈቀደ መጠን ማንበብ ተጉዘህም ሊመክርህ ሊመራህ የሚችል ጉሩ መፍጠር ጉሩ ይሉታል ህንዶች ታላቅ የሆነ የሚመራህ ሰው አለ አሁን ከእናንተ መሃል አንዱ መቶ ናቢ ላይ ለምንድን ነው ምለው ለምን ለዋልኝ ቶልደ መቶ ግን ዶክተር ቶልደ መቶ ዘነበ አንድ ጊዜ ናቢ ላይ አቋርጬ ነው የሚሄደው ጉሩዬ ነው ለኔ ይመራኛል you know ጉሩን ፈጥረህ መሄድ መቻል ነው እንጂ ከዚህ በኋላ ሁከቱ ፕሮፓጋንዳው ማአት ነው ብዙ የተራስተት አለ አሁን እዚህ ፕሮግራም ላይ ማውራት ስለሌለብን ነው እንጂ ማአት ተራስተት አለ ያንን ይያረምን ከሄድን በተለይ ኢላይት እንዲሆኑ ጻፊዎች ከጻፉልን አስዋይ ልጆቻችን ካነበቡልን ኢትዮጵያዊነታችንን የሚያጠናክር ጥግ ድረስ እንሄዳለን እኔ 5 ሳንቲም የሚያውከኝ ነገር የለም ብታምንም ባታምንም አንድም ቀን በግሌዮቴ ነው ጸልያል አቅም እንደ ወጣኑ ጭርቆስ ምን ተሰው በታይ ታረገኛል አሁን ዮናስ እንኳን ቮልስቫገን ሲኖር ለቦን ሳንታል በያላቅ አስፈልጋ አይደለም ምን አለ አንድ ስሚን ቡል አለው ራማ ፎሮን ይሰጣል በያላቅ you know ሁሉም ግን ምድር ላይ ሰላም እንዲሰፍን ሰዎች ሲስቁ ሳይ ጓደኛማቾች ተፈቃቅረው የራሳቸውን ጊዜ ሲያሳልፉ አው ዛሬ ኢንጆይ የሚያረግበት ቀን የዛሬ 40 አመት እኔም እንዳንተ ነበርኩ ይያልኩኝ ዳለና ያንን ነው ማሰብ ያለበት ኢላይት እንደመሆን ነው ኢላይት ማለት ያ ነው ማለት በጣም ደስ ይላል ዘኔ በህይወታችን ውስጥ ጉዞ ያስፈልጋል ያው ግድብ ነው ተፈጥሮ የምትመራሽ ጉዞ አለ በራስሽ ደግሞ አቅደሽ የምትሄጂ ጉዞ አለ በዚሁ የምድራችን ጀግና በሚለው መጽሐፍ ላይ ዶክተር ተወልደ የራሳቸውን ህይወት ያስቀመጡበት ነገር አለ ምንድነው ያነሱት ከአባቴ ጋር ጉዞ ስናደርግ ዘመር ጥየቃ ነው የሚሄዱት ጉዞ ስናደርግ ያቺ ሞመንት ናት ለዛሬው እኔነቴ ወይም ደግሞ እዚህ ላይ ያለው ዛሬ ስለምናወራለን ስለ ሳይንስ 2 ተወልደ ያቺን የፈጠራት ያ ጉዞ ነው የሚል ነገር አንስቶ መቶ መቶ ልክ ነው እሱን አያይዘ ደግሞ ጸገነት ስለ ወደ ጨርቆስ ደግሞ ተመረሃለች አው ልጅነት ግድ ነው ያው በልጅነት እኔ አንድ ላይ እንታያይዘው ነው አው እሺ ያንተ ማስተርፒስ መጻፍዴ ለኔ ልጅነት ነውና ስለ እንደው ስለ ጋሽ ተወልደ ልጅነት ከተነሳ አያይዘ ስላንተ ምን እንድትነግረን ከመጽሐፉ ከማንተ ትልቁ መሰረት ቀደም ምን ያስዩ ነበር ቤተሰብ ነው ወነግራችን ላይ ወንበዴም አስተዋይም አርቋሳቢም ሳይንቲስትም ደራሲም በራስ የሚተማመንም ምንም የምትፈጥረው ቤተሰብ ላይ ነው እኔ በሳምንት አንድ ቀን ለዚህ ረጅም ወክ አረጋለሁ ረጅም ወክ አሁን በቀደም በጣፉ መስመር 20 ኪሎ ሜትር ገደማ ወክ አረጋለሁ 20 ኪሎ ሜትር በጓዱንች ጋር እየተከራከረ አንድ ቦታ ደርሰን ስንመለስ ውሃችን ጠጥተን የሆነ ቦታ ቁርስ በልተን መበተን እና ወክ ስናረግ ስለ ቤተሰብ አነሳን አንድ ጓደኛዬ ትዳሩ ፈርሷል አሉኝ ልክ አይደለም አልኩኝ እኔ ሳክሪፋይስ እኮ መከፈል መቻል አለበት ሚስቱን እሷ ካጠፋች እንድትችል እሱም ካጠፋ እንዲችል የኛ ትልቁ ካልቸር ይሄ ነው አሜሪካኖችን ይሄን ማስተማር እንችላለን እነሱ ጋር ዳይቮርስ በደቂቃ የዛሬ 20 ምናምን አመት ያነበብኩት ነው 3 ዳር ይፈርሳል በአንድ ደቂቃ ውስጥ
እነሱ ጋር ባንድ ይቃ እዚህ ባንድ ሰዓት ሊሆን ይችላል አላቅም ያጠና የለም ለማንኛውም ለልጅ ሳክሪፋይስ ክፈል የምን ወመን ይመስል ከህፃናት ጋር ለመዋል ቤተሰብ እንደዚህ ምናም ተከራከረን እኔ አልስማማም አልኩኝ እኔ ሳክሪፋይስ ክፍያ ተከፍሎብኛል እንትን ተጎድቻለሁ ልጅ ሆኜ ትንሽ ልጅ ያለሁኝ ያልጻፍኩት ፓርት አሁን ልጅነት አንቺም ታቂው ያልጻፍኩት ፓርት እናትና አባት 1960 ላይ ተለያይተው 5 አመት በመለያየት ነው የቆዩት በዛ መሃል ትምርቴ ላይ ኃይለኛ ተጽኖ ፈጥሯል አንደኛ ክፍል በ5 አመት 3 ጊዜ ገብቻለሁ ኢስ ኤክሳይቲንግ ማት ጊዜ በቃ ስቃዩስ ነው የገባሁት ከ1960 ከአዲስ አበባ ሲሄድ ነው ጅማ 3 ያክፍል ተማሪ ነበርኩኝ ሰርተፍኬት ስለሌለው አንድ ያክፍል ይግባ ተባለ አንድ ያክፍል ገባ አዎ የቤተሰብ ሰላም ደግሞ እዛ የተማሪበት ትምህርት ቤት ለካ በትምህርቱ ንይሰሩ ቅና ስለሌለው ሁለታም ከቆዩ በኋላ 5 ያክፍል ደረስኩኝ ደብል ምናምን እየሰጡኝ ትምህርት ቤታችን ሚኒስትሪ ስለማያስፈትን ቀረማስላሴ ትምህርት ቤት ሄደ ሞክር ተባለ ቀረማስላሴ አንድ ደረጃ ትምህርት ቤት ጄስ ሞክር ለአንድ ያክፍል ቦታ ያለን ትገባለህ 1958 ሊሆን ይችላል አንድ ያክፍል የነበርኩት 1961 ግን አንድ ያክፍል እንደገና 1962 አንድ ያክፍል 3 አመት አንድ ያክፍል መጣው ደግነቱ ምን መሰለ በረከት አለው ዮናስ መጥቼ 1966 ጓደኞቼ ጋር ስደርስ እነሱ ለድገት በብረት ለምን ተዘጋጅቷል እኔ ድንዙዝ ነኝ አብዮቱ ራሱ ሳይገባኝ ነው ያለፈው ለዛ ኮ ነው ቤልባል ተብለብሽ ደረቴ ለብሽ ማላስ ማለት ነው ጥሬ መሆኔ እንዴት እንደተቀበኝ በጣም ነው እንጂ ያረኩትና ጎዳኛ ያየ የእናትና አባቴ መላእክት ትምህርቴ ላይ ተጽኖ አረገ በሌላ በኩል ደግሞ አብዮቱ ሲመጣ ጥሪ አርጎ ተበቀኝ ፕሮቴክሽን ቆን እየተከላከለኝ ነው የሆነ ቆአል አንድ ኃይል አለ ቀይ ባህርን እንዳይፈለገ ሄጂ ስለዛ እንድስመሰክር እንድጽፍ የሆነ የሚከላከል አንድ ኃይል አለ ምንም ባመንከም አላመንካል ስለዚህ ያንን ነው ለእንትን ያደረኩት የነሱ ቤተሰብ በጣም ጽኑ ነው ለልፈልገኝ ነው የነተወለ ቤተሰብ አሁን በቅርብ በሌላ ጥራዝ ላይ ምናነበብኩ ታላቅ ወንድማቸው አያይ ገብረ ክርስቶስ እሳቸው ላይ መጽሐፍ ተጽፏል እዛ መጽሐፉስ ምን አያለኝ በጣም ይገርመኝ የነተወልደናት የነ ዶክተር ተወልደ የነ ጋይ ስባትላም እናት ወይዘሮ ማዓዛ ተወልደ መድን ለዶክተር ተወልደ ለአቦይ ገብረ እግዚአብሔር ሁለተኛ ሚስት ናቸው አቦይ ገብረ እግዚአብሔር ሚስታለ ገባን ብለው ነበር ሚስታለ ገባን ብለው ቢመንኑ ኖር መመነን ምናምን ነበር የሚያስቡት ቢመንኑ ኖር ወልደ የሚባል ልጅ አናቅም ስብሐት የሚባል ልጅ አናቅም ዮሴፍ ማርታ ገነት የሚባሉ ልጆች አናቅንች ነበር በስንት አማላጅ ድራዋቸው ነው እነ ስብሐት ላይ በመወለድ ድረሳቸው አላነው በተረፈ እነሱ ቤተውስ ያለ ትልቅና ጠንካራው ነገር ጧት መጽሐፍ ቅዱስ አንብበው ነው የሚወጡት ሁሌ አንቺም ዮናስ አንተም አሁን ያደመጡም ያሉ ሰዎች ሪሰርች አድርጉ ከፈለጉ 10 ክርስቲያኖች ላይ ብታጠና አንድ መጽሐፍ ቅዱስ ያነበበ ካገኝ እድለኛ ነህ 10 እስላም ላይ ብታጠና አንድ ቁርአን የቀራ ሰው ብታገኝ እድለኛ ነህ ባህሉን እንደ ባህል እንቀበለዋለን እንጂ እምነታችንን እንደብዛናቀው እነት ወልደ ቤተሰብ ግን ጧት መጽሐፍ ቅዱስ አንድ ምዕራፍ ተነቦ ጸልየው ነው የየለ ስራቸውን የሚወጡት ልጆቹ ረኝነት አባትየው ካህን ናቸው ግማሽ ቀን የቅድስናው ጊዜ በሚያስፈልግ ጊዜ ቤተክርስቲያን ያገለግላሉ በተረፈ ሌላ ጊዜም ግብርና ላይ ነው የሚያሰልፉት በዚህ ዲሲፕሊን ምንድነው ያደርጓቸው ልጆቹን አማርኛን ትግርኛንና ግዕዝን አውቀው ነው የወጡት ከቤት ሁሉም ከትምህርት ቤት ወደ ዘመናዊ ትምህርት ቤት ሲገቡ አራት ያክፍል ነው የገቡት ልባርግልኝ ሶስት ቋንቋ ይችላል ከቤት መውጣት ትግርኛን አፍነፍቻቸው ነው ግዕዝን አማርኛን ሂሳብን ደግሞ ታላላቅ ወንድሞቻቸው ይመጣሉ በእናታቸው በኩል አስፋው የሚባል ወንድም ነበራቸው የሂሳብ የስታቲስቲክስ ባለሙያ ነው ሲመጣ አራቱን መደብ ሂሳብ ያስተምራቸዋል ትዝ ይለኛል ጋይስ ባስ ያወራልኝ በሰይጣን ፈረስ ነበር እኛ ጋር የሚመጣው ትግራይ ውስጥ ብስክሌት የሰይጣን ፈረስ ነው የሚባለው በሰይጣን ፈረስ ይመጣና አራቱን መደብ አስተማረን ሂሳብ ቤት ውስጥ ይችላል ማንበብና መጻፍ ይችላል ወደ አደባባይ ሲወጡ ቶፕ ናቸው ሁሉ ይገርማል በጣም ምንም ዮሴፍ አሁን በቅርብ አረፈ ተጠቃሽ ከሆኑ የህግ ባለሙያዎች መካከል አንዱ ነው የዶክተር ተወልደ ታናሽ ነው አሁን በቅርብ ምናልባት ባለፉት 15 ቀናት ነው ያረፈውና ቤተሰብ ምን ያህል ቫልዩ እንዳለው ግባር አርሶ አደር ሆንክ ገበሬ ሆንክ ነጋዴ ሆንክ ምናምን አይደለም ጊዜ ስጠው አንብብልኝ በለው አዋየው ምንድነው የጎደለ በለው የጎደለ ልትሞላለት ሞክር የምትፈልገውን አስተዋይና አርቆ ሐሳቢ ይሄ ያለንበትን ማዕበል የሚያጠራ ጭንቅላት
የሚፈጠረው እንደዚህ ነው። ከቤተሰብ ነው፣ ከስር ከመሰረቱ ነው። ቤተሰብ ነው። የነጋሽ ስብሃትን የግለ ህይወት በደንብ ነው የነገርከን ዘኔ። እኔ ደግሞ ወደ ራስህ ልጅነትና ወደ ጨርቆስ ትንሽ የጨርቆስ ልጅነት ጨርቆስ 19 ክፍለ ዘመን ላይ ተመሰረተ ሰፈር ነው። 19 ክፍለ ዘመን መጀመሪያ ላይ ሲመሰረት ታቦቱ ከመምጣቱ በፊት መደብደቢያ ነበር የሚባለው። ምን በሚኒሊክ ጊዜ አይና ጠፋዩን የሚጠፋበት እግሩን የሰበረ የሚሰበርበት የገደለ የሚገደልበት ነው። መደብ ነበር እኔ ልጅ ያለሁኝ ቤተክርስቲያኑ በራፍ ላይ። ምናልባት ሲሁን የነሱ አስክሬን ምን አይሁን አላቅም። መደብ ነበር። እናቴ እንጀራ ተጋግራለች። ከሷ ጋር መጣና መደቡ ላይ እንጀራውን ሽንኩርቱን ምናምኑ ምናምኑን አርገው ይሸጣሉ። መደብ አርገውታል መቃብሩን። አሁን እየሸጡ ያለ ሲቀናቸው ይሄን ሰውዬ የገደሉት በገፍ ነው ማለት ነው። ይሄ 5 ሳንቲም ሳይቀረኝ ያለኝ ሁሉ ቻብቻብ ያድርኩ እግዚአብሔር ነፍስን ይማረው ብለው ይሄዳሉ ሲቀናቸው። ኔክስት ዴይ ደግሞ ዝግት ሲል ይሄ ገቢ ምናምንቴ ነው ያሉ ሲራገሙ ልጆች ያስታውሳሉ። አሁን ያ መቃብር ቦታ ተነስተው ትልቅ የገበያ ማዕከል ሰርቶብናል እና እዛ ነው ትብቴ የተቀበረው። የልጅነት ጊዜን ያሳለፍኩት እነዚህ መጻፊያ ላይ መታያቸው ልጆች በሙሉ ጓደኞቼ ናቸው። የልጅነት ጓደኞቼ የአንድ ሆያ ሆዬ ቲም ነው። በነገራችን ላይ የአንድ ሆያ ሆዬ ቲም እንጂ እንዳለ ሰፈሩን አያካልልም። ልክ ጥናት ስትወጪ ሳምፕል ጥናት ስለሽ እንደምታጠኛ ሳምፕል አድርጌ የወሰድኩት ነው። ብዙ የልጅነት አድቨንቸሮችን አንብቤያለሁ በፈረንጃፍም በእኛፍም። አሁን በእኛፍ የጎርኪን አንብቤያለሁ፣ በፈረንጃፍ የማርክቲን አንብቤያለሁ። ማርክቲን በነገራችን ላይ አድቬንቸር ኦፍ ቶምስ ወርን ብታነቡት የጨርቆስ ልጅ ነው የሚመስለው እንዳለ እና የሚገርመኝ አይነት ነገር እንዴ ይሄን ነገር ነው ማርክቲን ጋር ማን ይወስድላለሁ። ለካ ጨዋታዎች ኢንተርናሽናል ናቸው፣ ይሄዳሉ ይተላለፋሉ። እና ቂርቆስ እንደዛ አይነት ሰፈር ነው። የሚገርመው አጋጣሚ ወድ እንግዲህ ያሳደጉ ምን ያሉ ናሉ ሰዎች ሞቱ። እዚህ ካራክተር ላይ አሁን 80% ከመቶ የሉ በመጽሐፍ ልጅነት ስምታያቸው ግን ኖረው አይተውት ወደውት ተሳስቀን ጥሩ ጊዜ ያሳልፍ ነው። የኔ ማስታወስ ሲወጣም ይረዳ ይመስለኛል። እኔ አበባ ሰጥቼሽ ፍራንኬን ካልሰጥሽ 100 ዓመትም ቢቆይ አረሳው አረሳው። በጣም ይገርማቸዋል። የሚገርመው አሁን እንትን ሲሉ ቡና መጠጫ ምንም አቅም የፈቀደው መጠን አድርጋለኝ። አሁን ደግሞ አደባባይ ዋልኩ አይደለ ተወዳጅ ከሆኑ ልጆቻቸው መሀል አንዱ እኔ ሆንኩኝ። ደስ ይላል። እግዚአብሔር ይመስገን ነው። እኔ እንደውም አጋጣሚ ጨርቆስን ስንሰራ የዘኔ ያደግበትን ቤት አይቼዋለሁ። ጫፍ ላይ ያለችው ቤት ይሄ ዘኔ ቤት ነው ብለው አሳይቶኝ ነበር። እንደውም እዛው ጋር ሆኜ ሰላም ብዬ ነበር። በእርግጠኝነት እዛ ያለው ፍቅር ያልከው አሁ ዘነበ የሚባል ነገር ሲነሳ የማህበረሰቡን ፍቅር ታይበታለች። እሱን ነው ማንሳት የፈለግኩት። አሁን የአንተ ልጅነት መጽሐፍ ላይ ያለው የልጅነት ጊዜ ጨርቆስ ህይወት በእርግጥ አሁንም አለ፣ ጠፋ ማለት አይቻልም። የተለያዩ ቦታዎች አሉ እኮ እንደዚህ አይነት ኑሮ፣ እንደዚህ አይነት የማህበራዊ ትስስሩ በጣም የጠነከረበት ይሄ ልጅነታችን የድሮ ያሳለፍነውን አሁን ምን የምናይበት እኮ አካባቢዎች አሉ አይደለ? ግን አሁን ይሄ ኮንዶሚኒየም ከመጣ በኋላ ኮንዶሚኒየም በፊት የሚባል ነገሮች አሉ አይደለ? ልብ ማለት ያለብሽ መሰለሽ፣ እኔ አንዴ ልጅነትን ጻፍኩ፣ ታተመ። እኔ ቅዳሜ ወጣና ሁሉንም ጋዜጣ ሰብስቤ አነባለሁ። አንድ ሰሞን በጣም ብዙ ጋዜጣ ይታተማል ነበር። ሁሉንም አትገዛም፣ ምናልባት አዲስ አድማስን ገዛና ሌሎችን ሳነብ ልጄ አባባ ካንተ ጋር ሂጅ ወተት ልጠጣ ይለኛል። ና እንሂድ እለዋለሁ። እንሂድና እሱ ወተቱን እየጠጣ እኔ ጋዜጣውን ማንበብ ጀምራለሁ። እኔ ጋዜጣ እያነበብኩኝ ወተቱን ሲጨርስ ዞር ስል ኮርኪ ይለቅማል። ደነገጥኩኝ። ምናልባትም አያቱ በኮርኪ ነው ያደገው አባቱ በኮርኪ እንደገና ልጁ ምንድን ነው ብዬ እንዳጠና አደረገኝ። ሳጠና ለካ ኢትዮጵያ ለህፃናት ልብስ አታምርት፣ ኢትዮጵያ ለህፃናት መጫወቻ አታምርት፣ ኢትዮጵያ ለህፃናት የትምህርት መሳሪያዎች ምናምን እኮ ፈረንጅ ሀገር እኮ ገዝተን ምግብ አታምርትም። ጸጋ ናን ነበር ይጠጣ የነበረው ይስማማ የነበረው ወተት ከአብሮ ነበር የሚመጣው። እንግዲህ ከውጭ መጥቶ ገበያ ውስጥ ማግኘታችን ገበያው መጥገቡ ነው እንጂ ኢትዮጵያ ለእሱ የሚሆን ነገር የላትም። እና አስደንግጦኛል። የምንሰራቸው እልፍ ነገሮች አሉ። በስራ ላይ አንዲት ነገር ልጨምርላቸው። አንድ ሊባኖናዊ ወዳጅ አለ፣ አንድ ጓደኛ ያለች አለም ብርሃኑ ትባላለች። ስለ እኔ ታወራለታለች። ለአንድ ሊባኖናዊ ስታወራለት ኢትዮጵያን አንድ ቀን ስለምጎበኝ ዘነበ መጥቼ አገኘዋለሁ አላት። መጣ። እኔ ልብሴ ለብሼ ካሁን ስልኩን ደውዬ እሄዳለሁ ስል አልደወሉልኝም።
ተዛ አለምን አግኝቼ እንዴት ነው አለቃሽን ኮላ አገኘው ተዘጋ ተጠብቀኝ ብለሽ ስልክሽ ሰንትን ሳልል ሄደ ይሄን ቁርአን አልኩልሃል አለችኝ። ቅዱስ ቁርአን ሰጠኝ። ታንክ ዩ አል ቅዱስ ቁርአኑን ተቀበልኩና ምን አለኛ ናይቱ አልኳት። እኔ አየ ኢንቨስቲጌት ማድረግ ፈልጋለሁ ይሄ መፈተሽ ምንድነው እኛ ነው ያለችላት። ገና ምንም አልሰራችሁም እልፍ የምትሰሩ ስራ ከፊት አለን ያለ ሊባኖ ነው እዚሽ ጋር እዚሽ ቅርብ ምስራቅ ውስጥ ያለች ሀገር ማአት ስራ ነው ያለው። አሁን ከልጆች አንጻር እንኳን መጫወቻ ስራ ነው፣ ልብስ ስራ ነው፣ ምግብ ስራ ነው። ስለዚህ ዘነበን በቆርኪን ያደገው ጸጋም በቆርኪን። አሁን በሁለታችን ማል ምን ልዩነት አለ መሰለኝ፣ ጸጋ አሁን አይፓድ አለው፣ ሞባይል አለው፣ ኢንተርኔት ቤት ስቁጭ ብሎ ነው የሚጠቀመው። በሪሞት ኮንትሮል ቴሌቪዥን እንደፈለገ ያደርጋል። እኔ ደግሞ ልጅኝ ሬዲዮ ጣቢያ ቀይሬ የተገረፍኩትን ስለማው ሬዲዮ ትልቅር ስናይ ዘን ጎረቤት ልሰብስቦ እኮ ነው እንደማስተናችሁ ዜና እናሰማለን አለች። እሷ ያው ማሰማቸው ታደሰ ሙሉ ነኝ ዛር መስገን አባባ ተስፋዬም እኮ ቁጭ በሉ ሲሉ እኮ ቁጭ ቁጭ አለ። አባባ ተስፋዬም እኮ የልጆች ፕሮግራም ላይ እዛ ጋር ያላችሁ ቁጭ በይ አንቺ ቁጭ አትይ ምናምን ሲሉ እኮ ቁጭ ቁጭ ከዛ በኋላ ይመስለኛል እንትረሲ ነገር ነገርሽ ነው ምጽዋል ነበርኩኝ። ምጽዋ ደግሞ ህፃናት በኮመን ሰንስ አማርኛ ይገባቸዋል። አሁን ኤርትራ ልጆች አማርኛን በኮመን ሰንስ ነው የሚረዱት። የትምህርት ቋንቋ ምንም ነበር የዛኔ። አባባ ተስፋዬ ልጅ ዋስ ከረምት ነው ኳ ጃኬታችሁን ዝጉ ነው ወደዚህ አሁን ደግሞ እንትን አቤሎ ማይ አቤሎ ቆር ይላሉ። የታለ ብርድ የታለ ዝናብ የምጽዋ ልጅ ይሰማቸዋል። አቤሎ ማይ አቤሎ ቆር ይሏቸዋል። እኔ ቁጭ እያያቸዋለኝ እና ስቃለኝ። እሳቸውም ይሸውዱበታል። እሳቸው ምንም ጥርጥር የለውም ትውልድን በግንገባ ትልቅ ሚና ነበራቸው። ትልቅ ነገር አድርገዋል። ዘመንን ካነሳ ነገር እስቲ ያ ዘመን የሚባል በተለምዶ ያ ዘመን የምንለው ዘመን አለ። የምድራችን ጀግና በሚል የግለ ታሪካቸውን የሚያሳፈርክላቸው ተወልደ ብርሃን ያ ዘመን ከሚባሉ ትውልድ ውስጥ አንዱ ናቸው። 50ዎቹ ውስጥ የመጡ ስኮለርስ። አዎ 60ዎቹ አብዮተኛ ነው። እሱን እስቲ እናንሳው። የእሳቸውን የያ ዘመን ትውልድን ባጭሩ እስቲ እናንሳው። በያ ዘመን ውስጥ ምን አይነት ሰብእና ነበር ባጭሩ እናንሳው። በግል ኢትዮጵያን የገነቡ ሰዎች ናቸው። አሁን ዶክተር ተወልደ በአለም ላይ ትልልቅ ነገር አድርጓል። በኢንቫይሮንመንታል ኢሹ ላይ ብቻ ብንወስድ ባካቢ በብዛህይወት ድርድር ላይ አፍሪካን ተጠቃሚ ማድረግ ነው ያደረገው። እንደውም በደም ባጉልቶ የሚያሳይልኝ አንድ ነገር ልጥቀስልኝ። የማህበረሰብ መብት ምልታለ ኮሙኒቲ ራይት የገበሬዎችን መብት አሁን አንድ ሰሞን ፈረንጆቹ አብደው በስንዴ በበቆሎ በምን ፓተንት ራይት ሊያወጡ ነበር። የፈጠራ መብት ባለቤትነት በነገራችን ላይ ያንን ፈጠራ መብት ባሉት ለዓለም ቢፈቅድላቸው በቆሎ ስዘራ እነሱን አስፈቅደ ነው የዘር ባላባ ፈጠርም ማለት ነው። ይህንማ ገበሬው መጀመሪያ በነፃ ነው የሰጣችሁ ይችን እንዲህ እንዲቀይሮ እንደዚህ አይቻልም ብሎ አሳምኖ 1.4 ቢሊየን አርሶ አደሮችን ነው ዶክተር ተወልደ በዚህ ኔጎሽየሽን የተከላከለው። ያ ደግሞ 1.4 ቢሊዮን አንድ ገበሬ 5 ቤተሰብ አለው ብለህ ብታሰላው ዩኒቨርሱን የተከላከለውና አንድ የአርሶ አደር ጎጆ ሲወጣ ልባርግልኝ ቀድም ያልኩህ መሰረታዊ ዕውቀት የተሰጠው ከዛ በኋላ የሚቀበላቸው ነው ሙሉ ያስፈልጉኛል ብሎ የሄደ ሰው እንዲህ ዓለምን ማናወቅ ቀላል አይደለም። ሌላው ወላጆቻቸው ብቻ ሳይሆን መምህራኖቻቸውን መደነቅ አለባቸው። አሁን ልጆቻቸው መምህራ ተማሪዎቻቸውን የሚያሳቅቁ ሌክቸረርስ አሉ፣ ፈሪ የሚያደርጉ በራስ መተማመን የሚያሳጡ ዘላለም እዛ ወንበር ላይ የሚቀመጥ የሚመስለው ነገ ወይ ከነገ ወዲያ ይነሳል ከሆነ በዛ ወንበር ላይ ያ እንደዛ የሚያሳቀው ልጅ ደግሞ መጥቶ እዛ ቦታ ላይ ይቀመጣል። ዶክተር ተወልደ ካረጉ ነገሮች አንዱ የመምህራኖቹ ብቃትም ነው። አንዱ እዚህ ጋር ስለ ጌታቸው ቦሎዲያን ሰምተታቃል። ዶክተር ጌታቸው ቦሎዲያን ዶክተር ተወልደን አስተምሮታል 1950ዎቹ ውስጥ ማለት ነው። ክፍል ውስጥ በእጅ መተጣጠፍና መዘረጋጋት ወይም ደግሞ በአካላችን መተጣጠፍና መዘረጋጋት ላይ ነው ሳይንቲፊክ የሆነውን ነገር ልቶ ሌክቸር ያደርጋል አለኝ። ሲያደርግ አየሁትና ልክ አይደለም አቶ ጌታቸው አልኩት። የዛኔ ኤሚዮን ነው የሰራው ወጣትም ነው። ልክ አይደለም ስለው አቆመ። ነጋም ብቤ መጥቼ እንቀጥላለን ብሎ ሌላ ነገር አስተምሮ ወጣ። እኔም ተማሪ ስለሆንኩኝ መጽሐፍ በዚህ ደረጃ አላገኘሁም። ክላስ ገባን ደገመው አለ ያንን ውስጥ አሁንም ልክ አይደለም በትክክል እኮ አይደለም እያስረዳህ ነው ያለው ልክ አይደለም ብዬ ስቃውሞ አሁንም አቆመ። ልባርግልኝ ሌክቸረሩ ነው መምህሩን ምን ያህል ዩኒቨርሲቲ ያላችሁ ልጆች ልብ በሉ ምን ያህል እንደሚያሳቅቋቸው አውቃለሁ እኔ። ጌታቸው ብሎ ያን ደግሞ እንደ ኦልሞስት ለቤተ ክርስቲያን ቅዱሳን ምናምን እንደሚባሉ አለ ለዩኒቨርሲቲ ኮተብል ኮት ስኮላር ነው ተጠቃሽ ከሆኑ ሙራን ማከላንዱ አስቆመው
ከዛ በኋላ ኔክስት ዴይ ቁጭ ብሎ አንብቦ መጣ። አመበበ መቶ ሲያስረዳ አሁን ልክን አልኩት አለ። ከዛ በኋላ ጌታቸው ቦሎዲያን ህይወቱን በሙሉ ኢትዮጵያ ሁለት ሰው ፈጥራለች አንዱ ጌታቸው ቦሎዲያን ሁለተኛው ተወልደ ብርሃን ገብረ እግዚአብሔር ነው እያለ ነው የኖረው ነው የሚለኝ። ይሄን ያህል የሚያከብረው መምህር መምጣቱ ነው ዓለም አቀፍ ድርድር ላይ ውጤታማ ሆኖ። ቀድም ያልኩሽ እናትና አባቱ መሰረት አለ በፍቅር ባክብሮት ማውቀም ያለበትን ነገር አውቀው ይሸኙታል። ሲሄዱ ደግሞ ሁሉም ጥሩ ኮ መምህር ባጋጠመሽ ቁጥር ሩቅ ታያለሽ። ሰክሰስፉል ያደረገው በዚህ ነውና መምህራኖቻችን በተቻላቸው መጠን ልጆች ነገ እነሱን የሚተኳቸው መሆኑን በተለይ በተለይ የዩኒቨርሲቲ መምህራን አዚው ላይ እንደው ማንነት የሚቀረጸው አንድም ከቤተሰብ አንድም ካስተማሪ ነው። ስለዚህ ኃላፊነት አለብን ነው። እውነት ነው እውነት ነው። ዶክተር ቶልደም እዚው ላይ ቆይ አንድ ነገር ይናገራሉ በዚውም ላይ የሰፈረ ልጆች ማንነታቸውን እንቀማቸዋለን በጣም በልጅነታቸው ይሄ ወደ መደበኛው ትምህርት እናስገባቸው ማንነታቸውን እንቀማቸዋለን የሚል ሐሳብም አስፈራዋል። እዛም ላይ ጥቂት ነገር ብለህን ወደ ጸገነት ጥያቄዎች እናባለን። አንድ አሪፍ ነገር ልንገር ዶክተር ቶልደም አሁን መንግስት ተነስቶ ትምህርት ሚኒስተር ሁን ቢል ምን ታረጋለህ አልኩት። ግማሽ ቀን እኔ ቀለም ትምርት አስተምራቸዋለሁ አለኝ። ግማሽ ቀን ደግሞ ከአባት ጋር ዋል። አባትና እናቶቻችን ጋር ትምርት እንዳለኩ ብዙዎቻችን አናቀ። ይሄን ታቀያለሽ? አንድ ልጅ ደወለችልኝ ኢሜል ላይ አረገችልኝ ማመሰለሽ ፍሮሚ አብራ የምትባል የ12 አመት ልጅ ልጅነትን 79 ጊዜ አነበበች። ከዛ በኋላ ስልኳን አገኘውና ደውልኩላት። ስደውልላት ጋይዘነበ ትምህርት ቤት አንደኛ ነው የምወጣው በቴሌግራም ሰርተፍኬቶቹ አምኖቹ አላከችልኝ። በአጋጣሚ ዘው ምንም ምኖርበት ድሮ ሰፈሬ ነው መስመሮ አጋዚያን የሚባል ትምህርት ቤት ነው ተማረው ጉብስ ተማሪና 79 ጊዜ ምን አይነት ፍቅር ነው ያልኩት። መጨረሻ ላይ ፕሮሚ አልኳት ከቤት እንድትማር ከመፈለግ ነው። ፕሮሚ አንድ ደግሞ ነገር ልንገርሽ ከእናትሽ ብዙ የምትማሪው ነገር አለ ሳኒቴሽን ብዙ ልጆች ቫልዩ እንዳሉ አይረዱም። አሁን አሜሪካን ሲሄዱ እኮ ሽሮን ይሰሩታል ይቦካል እንጀራውን ይሰሩታል እንጅጅ ይላል። ምክንያቱም እዚህ የእንጀራ ጠርዝ እጃቸውን እንዳይቀደው ተጠንቅቀው ነው የሚያሳድጓቸው። ራሳቸውን እንዲችሉ ነው ማትጋት መቻል ያለም ትምህርት ቤት ውስጥ አለ ለማለት ነው። ስለዚህ ዶክተር ቶልደ ግማሽ ቀን ከአባት ጋር ዋል ግማሽ ቀን ከኔ ጋር ቱልና ግም አስተምራለሁ። እውቀት ቤት ውስጥ እንዳለ በቃል የሚተላለፍ አልፍ እውቀት እንዳለ እሱ ያውቃል። ዓለም አቀፍ ድርድር ላይ እኮ ያኔ ቀድም ያነሳት አድዋ ከአባቱ ጋር ከርባ ገረድ አድዋ 20 ኪሎ ሜትር ነው በሚጓዙ ጊዜ ይነግሩት የነበረውን ተረት እኮ ዓለም አቀፍ መድረክ ላይ አባቴ እንዲነግሩ የነበረው ብሎ የዓለምን የካፒታሊዝም ቢሄቪየር የሚያሳይ ነገር ነው ይናገር የነበረው። እና ትልቅ ዋጋ ያለው ቤተሰብም ልጆች አሁን እኔ 7 ወር ከልጄ ጋር ቤት ቆየን አይደል ያደረኩት ምንድነው ንባብ ትጉን ያደረኩት በቃ ንባብ ጉልበቱን በጣም ጠንካራ አደረኩት። ኤሌክትሮኒክሱ ምን አለ ተጠቀምበት ግን ይሄኛውን በጣም ያስፈልጋል። አሁን ሴቷን አልመራትም ጎበዝ ናት የሚያስፈልጋትን ታቃለች ትጠይቀኛለች ሰጣታለሁ። ዲስከሽንም አትፈልግም ካልፈለክ ደሞ ነው በግድ እንትን አይደለም። በረግራችን ላይ እኛ ቤት ወሬ የሚኖረው ሌላ ሶስተኛ ሰው ሲጨመር ነው እንጂ ሶስታችን ከሆነ አናወራ። ሁሉም በየቦታው ላይ ወይ ኮምፒውተር ላይ እየጻፈ ነው ወይ እኔ እየጻፍኩ ነው ወይ ያነበበ ነው ድምጽ ሰማ ሰው ገብቷል ማለት ነው። አድጓል አሁን ልጆች ተለልቆ ኢንፎርማሊ አስተም በቃ ለምን በባህሉ አባባል ምድር ይባላል ነው ሲል ለህል ያላነሱ ለስራ ያልደረሱ አያበላል ያስቀምጫል። ወንዱ በተለይ እኔ ነው ቆጭ ድሮ ልጆች ጎዳም ነው የሚነበሩ ልጆች ጎዳም ነው ይሉኛል። አንድ ጓደኛ ያለ አሁን ከጎለመስኩ በኋላ አንተ እኮ ጎዳም ነህ አለኝ። ጎዳም ነበር ዘነበ እናት እንጀራው ያርኩ ከይዘቱና ትበላና አሹክ ጨምሬልኝ ትለኝ እበላ ነበር ልክን አልኩት። ግን አንድ ነገር ልንገርህ አበባ አልኩት ያለኝ ያኔ እኔ ጎረምሳ ያለው አጨስ ነበር አልኩት። አታጨስም አለኝ። ጫትቅም ነበር በእኛ ጎረምስና ጊዜ ጫት ተጀምሯል። ጫትቅም ነበር አትቅምም አለኝ። መጠጣ ነበር አትጠጣም። ቦዲ ቢልደር ነበር ክብደት አነሳለኝ። ስለዚህ ባገኘው ታጋጣሚ ብላት አለብኝ። አንድ ማስታውሰው አንድ ጓደኛችን አለ ወጣትነት እንደፊት እንድታነቡት አንዷን ፓርት ላሳያችሁ። ሲራክ በርሄ የሚባል ኤዩ ውስጥ ስራ የጀመረ ጓደኛችን አለ። ራመት ሻይ ቤት ይመጣና እስከ አንድ ብር ካፒታል መድብ ያለው እዘዙ ይላል። አንድ ብር ነው ላችን እስከ አንድ ብር አንድ ብር ቤት ውስጥ ያለው ሁሉ አዘሽ 50 ሳንቲም ምናምን መልሳለ። እኔ ድንቹን ፓስቴውን ሻዩን እነፋና ግልባጭ 5 ሳንቲም ይቀበላል።
በኋላ ደሞ ወላበታል አንደብር ፈርግልኛለሁ ሚና ሌሎች ጓደኞቻችን አሉ የዛኔ ሲጋራ ጀምሯል ጫት የሚቀሙ ልጆች አሉ እነሱ ጋር ቁጭ ብዬ እኔ ስለ ደረቴ ነበር ማለት ደረቴን ያንቀጠቀጥ አሁንም አለ ግን እኮ ይሄ ነቀነቅ ነበር ዝጋ ሲክስ ፓክ ነው ነው ለጊዜ ሲክስ ፓክ ዝጋ ካይ ነው ይሄ ደግሞ ይነቀነቃል አንተ ወጣ ወደ ጨዋታ አይድኩኝ አይቆንጆሩ አሁንም ጥሩ ላይ ነው እኮ በጣም አሁን ደግሞ ማረገው ልንገርሽ ለወጣቱ ያስፈልጋቸዋል አነባለሁ በዲሲፕሊን ራሴን የገነባሁት በማንበብ ነው በፈረንጆች ሰልፍ ቶት ይባላል ራስን በራስም ታስተምርበት ነው ባለፉት 40 አመታት አቅም ይፈቀደ መጣን አንብቤያለሁ ምናልባት አንድ ሁለት ያላነበብኩባቸው አመቶች አሉ ቅስመ ሰባራ ሆኜ በጣም የቅስመ ሰበር የደረሰብኝ 72 ምናምን አካባቢ ላይ ነው ተያስኩ ያፓ ሙስ ነበርኩኝ አንድ ወር ምናምን ታሰርኩ ተመረመርኩ ምንም አላገኘም ገና ከዲሞክራት ፍሮንት ማ ከጥና ከበም ያለፈ አይደለም እኔ ተሳትፎ እንደሚመስልኝ የገባሁበትን ዘመን ሳይው ፓርቲው ተመቶ ፈርሶ የመጨረሻዎች ሰዎች ምልመላ ስላላቆሙ ነው ያገኘኝ ከዛ በዛ ተያዝኩኝ ሳይ ኃይለኛ የሞራል ውድቀት ነው የተፈጠረብኝ የዛን ያላነበብኩኝ በኋላ ደግሞ ምን መንፈሴን ሙሉ አረገው ቀድም ያልኩ ራመቱ ሻይቤት ሱል ስለ ሶቪየት ዩኒየን ስለ አሜሪካ ስለ አብሮድ የሚያወሩ ልጆች ህይወት እየተከሰቱ እና የሩሲያ ስነጽሁፍ ደግሞ ብዙ የታተመበት ዘመን ነበር የዛን ያነበው በዛ ስንቅ ነው ቀይ ባህር ላይ ተቀላቀልኩትና ያንን ዘመን ካልሆነ እንትናለም አነባለሁ አንዱ እሱ ነው ሁለተኛው ኤክሰርሳይዝ አረጋለሁ አሁን እናንተ ጋር ስመጣጣው ዮጋ ኤክሰርሳይዝ አድርጌያለሁ 40 ደቂቃ ሰውነቴን ማጣጣፍ ምን ማለት እንደዚህ ያለ አይደል ብለ ፕሬሸርሽን ተለማረክ በደም ጥሩና ጤናማ ሰው ለመሆን ማለት ነው ምን ያግዛል ዮጋውን እኔ ባለፉት 20 አመት አምናም ሰርቻለሁ ምን አገዘ ብትለኝ ከአመት በፊት ጥርሴን ያመኝ ነበር አሁን ጥርሴ ቆሎ መቆርጦም ጀምሯል ታውኝ ምንድነው ዮጋው ይሆናል ብዬ ገምታለሁ ወክ አረጋለሁ በግሬ ቀድም አንስቼላችኋለሁ በሳምንት አንድ ቀን ዋኛለሁ አሁን ነገ ግን 5 ሰዓት ከመናም ብትመጣ ገንዳውን ተቆጣጥሬ የምታገኘው እኔ ነኝ ጤናማ ሆነ አለ አይደለ የማት ሽንቁሮች መድፈን ነው ወደርክም ተላ ሞት የህይወት ግን አንድ ቀን መሄድ አይቀርም ግን ወጋኝ ሳትል ካልደረስ ሳትነጫነጭ እንደው ምድለኛ ደሞ ኮንክ ለድፍን የኢትዮጵያ ህዝብ 3 ሰዓት የፈጀ አጭር ንግግር አድርገ ረሰ ነው ሹምጭ ወሰለ ማለት አረ ምንዮት ይሳካል እንደዛ ይገኝ ዘነህንን ስትል በቲቪ ማየት አማረኛ አንተ በቲቪ አንተ ነው ማየት ፕሮግራሞችህን መቀጠል ሬዲዮ ላይ መስማት ያ በመጽሐፍ ብቻ በቂ ነው ይሰራለሁ ሰራ እየሰራው ነው ግን ቲቪ ጄቲቪ ላይ ሰርቻለሁ ጄቲቪ ላይ ምናልባት ጥቂት ፕሮግራሞች አንዱ ሰው ሴፍ አርጎ ይዞ አመጣና ሰጠኝ እና እያቸዋለኝ ሳይችኩ ነኝ ምንድነው ችኩ ያረገኝ ሲ ማገሪቱ ወቅታዊ ሁኔታ ነው ይጫነሃል ለምሳሌ አንዴ በጣም የሚያስቅ ነገር አወራሁኝ የሚያዝናና ይሄ መጽሐፍ ወጣበት ሰሞን ስለነበር እዚህ ውስጥ የተጠቀምኩባቸው ቀልዶች እዛው ሳካትቼ እሺ አቀለድኩኝ ኤርላይን ሊውል እንደነገ ሊውል እዚህ ወደ አዲስ አበባ ዳር ላይ ጋሞች ላይ ኃይለኛ ጭፍጨፋ ተካሄደ አሁን አየር ላይ ቢውል ኢሚዲየትሊ ዘነበ መነካው ነው የሚሉት ቀድሞ እንደተቀረጸ ሰው አያውቅም ኤዲተሩን ደውዬ እንዳትለቀው አልኩት እንዳትለቀው ጥቁር ለብሽምጪ የዛን ሁለት ተቀርጬ ማታ ተለቀዋል አልኩና ጥቁር ለብሽምጪ ስለሐዘን ነው ያወራሁት እና ተጽኑ ያረግብሻል እንጂ ቀልድ ይችላልው አንድ እቺ 3 ሰዓት ንግግሯንም በዛ ቸጋጣሚ አንድ ቀልድ አንድ ቀልድ ኤርትራውስ እንትን አስመራ ዙሪያ ውስጥ አንድ ዘር አለ በግልጽነቱ የሚታወቅ ዘር ነው ይሄ ሰው አዲስ አበባ መጣ ኤርትራዊ ነው አዲስ አበባ መጥቶ ከህብረተሰቡ ጋር ተግባባ ያው ባህላችን ብዙ ይወራረሳል ተግባባ ጥሩ ጊዜ ያሳለፈና አንዱ ሰውዬ አባቱ ሲሞቱበት ለቅሶ ሊደርስ ሄደ ኤርትራይ ሄደና ደረሰና እንግዲህ በእኛ ሀገር ምን እንደሚባል እኔ ያቃለሁ ግን እዚህ ምንድነው የሚባለው አሁን ይሄን ሰውዬ ለማጽናናት አለ ይሄን ሰውዬ ለማጽናናት አዎ አባታችን ነበሩ ነፍሳቸውን ይማረው ብለህ ተወጣላለህ ሻለ አባታችን ነበሩ ነፍሳቸውን ይማረው ነው ወጣ እሺ በሚቀጥለው ቀን
ትንሽ ቀን እንደከራረመ ደግሞ ይሄ ሰውዬ ሚስቱ ሞተችበት። አዎ ለክሶ ሊደርስ መጣ። አዎ መጠየቅ የለበትም። አዎ ለዚህ ነው እናገር ያለበት። አዎ ሚስት ሚስታችን ነበረች። ከዛ ምንም አልደረሰበትም። ሃንሰማ የሚባል ዘር ነው። ሃንሰማ በግልጽነት የሚታወቅ ነው። ልጨምራችሁ? እባክህ የመጨረሻ ማሳረጊያ። ምንም አልደረሰበትም። ማሳረጊያ ነው። በጣም አሪፍ። ሃንሰብየው ቤት ቁጭ ብሏል። አንደኛው ሃንሰማ ደግሞ አያ መጓስ ፈለገ። አያ ሊጓስ መጣና እባክህን ገበያ ሊሄድ ነበር አያ ነው ሰኛለሁ። አይ ምን አለ ቀደም ብለህ ብትመጣ። አይዋን እኮ አሁን ገሌ ተውሷት ሄደ። አይ እንደው ቶሎ ብትመጣ ደስ ይለኝ ነበር ሰጥህ ነበር አለው። በጣም አይ እንደው በብትኖርና በወስዳት ደስ ይለኝ ነበር ሲል ከጓም አንተ አለ ወይ አይዋን ጓሮ ሸክለ ነው እንዴ ለሳውሽ ያለው የምትለው ሲል አንተ የምታምነው እኔ ነው ወይስ አይዋ? በነገራችን ላይ እና ቴሌቪዥኑ ችኮ አርጎኛል ልልሽ ፈልጌ። አይ እኔም እኮ ለዚህ ነው ዘኔ። በነገራችን ላይ ስንት ነን አሁን? ከመቶ ሚሊዮን አልፈናል አይደለ? በጣም ጥቂት ኮሜዲያን ናቸው ያሉ አይዳረሱም። እና ዘኔ አንድ መጨመር አለብህ ብዬ አስባለሁ። ስለዚህ በቅርቡ ብትችል የተዋዛ የቴሌቪዥን ፕሮግራም ይኑርህ ደስ ይለኛል። ይኑረን ግን መንፈሴን የሚቀጠቅጥ ነገር እየሰማሁ ደግሞ የተዋዛ ነገር እሰራለሁ ወይ? በጣም ከባድ ነው። ከምንም ነገር በላይ በሀገራችን ሰላሙን ያስፍንልን፣ ወደ ልማትና እድገታችን የምንሄድበት። አሁን እኔ ዳም ላይ ያነበብኩት ያለኝ የማቴሪያል ብዛት ኤክሳይቲንግ፣ በጣም ማአት ማቴሪያል አለኝ ዳም ላይ ለወጣቶች ባወራላቸው ደስ ይለኛል። የዳምን ማጂክ የዳምን የግድብን ምትሃተኝነት ባሳያቸው ደስ ይለኛል። እና አልሰራሁም፣ እሞክራለሁኝ። አገር ይረጋጋ። አሁን 2013 ዝም ብዬ ልከራርምና 2014 ላይ በደንብ ሸብቼ አግሪመንቱን ብሏል በቲቪ እና በሬዲዮ በመጣና ምስክርነት ይሰጣልኝ። ደስ ብሎናል። ዘነበ ወላ ዛሬ እንግዲህ ከመጽሐፉ ብቻ ሳይሆን ከህይወት ልምዱ በጣም በርካታ ነገሮችን ነው ያካፈለን። ስለነበረን ቆይታ እጅግ በጣም አድርገን ነው የምናመሰግነው። ሰላም ለምድራችን ይሁን፣ ሰላም ለኢትዮጵያ ይሁን። ከምንም ነገር በላይ በቃ አሁን ስትጎሉ ምሽን የሚገባል። አሁን ልጆች ዘብደኝነት ሊያጠቃቸው ይችላል። ምክንያቱም ገሌን ዘረርኩት፣ አፍንጫውን ሰበርኩት ቀላል ነው ልጅ ሆነሽ። ስትገለው ምሽ ግን እንደ በህግ አምላክ አሪፍ ነገር እኮ የለም። በህግ ተዋቸው እንጂ ታንኪ ማይዲ በጣም አመሰግናለኝ። እድሜ ከእንጀራ ይስጥልን። እንጀራ ይወጣላችሁ፣ ወጡን እናንተ ትሰሩታላችሁ ያርግልን። በጣም እናመሰግናለን። በአንደበቱም በጨዋታውም እንዲሁም ደግሞ በስነ ጽሁፍ ስራዎቹ የማይጠገበውን ደራሲና ጋዜጠኛ ዘነበ ወላ ጋ እንግዲህ እንዲህ እየተዋዛን አብረን ቆየን። የቅዳሜ ከሰዓት ዝግጅቶቻችን እንቀጥላሉ። አብረን ቆይ